ያው ይሄንን ቪዲዮ ሊጠቅማችሁ ስለሚችል እስከ መጨረሻው መከታተላችሁን እንዳትረሱላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሊ አድማጭ ተመልካቾች በሙሉ። እነሆ በዛሬው ለት እንግዲህ ብዙዎቻችሁ ባቀረባችሁ ለጥያቄ መሰረት በኤሌክትሮኒክስ ቦታ ላይ ተገኝቻለሁ። እዚህ ኤሌክትሮኒክስ ቦታ ላይ ምን ምን ይሸጣል የሚሉትን ዝርዝር መረጃዎች የቲቪ የፍሪጅ የቲቪ ስታንድ እንዲሁም ደግሞ የተለያዩ የውሃ ማቀዝቀዣ እንዲሁም ደግሞ ማሞቂያ የቡና መፍጫ እንዲሁም የጁስ መጭመቂያ የተለያዩ ማቴሪያሎች ይሸጣሉ እዚህ ቦታ ላይ። እነዚህን ነገሮች ሙሉ በሙሉ ዝርዝር መረጃዎችን የማደርሳችሁ ይሆናል። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ያደረጋችሁ የደውል ምልክቷን ኦል ማድረጋችሁን እንዳትረሱ ይያልኩኝ። እንዲሁም እንዲደረስላችሁ የምትፈልጉ ስልክ ቁጥሬን አስቀምጥላችኋለሁ። ያንን ስልክ ቁጥር ያነሳችሁ የምትፈልጉት ሀገር ላይ ማዘዝ ትችላላችሁ፣ እኔ ደግሞ አደርስላችኋለሁ ማለት ነው። እንግዲህ ከኤሌክትሮኒክስ ባለቤቱ ጋር የምናደርገው አሪፍ ቆይታ ይኖራል ይህንን ፕሮግራም ማለት ነው። ከሱ ጋር ሳቀርብላችሁ እናንተ ደግሞ የምትፈልጉትን ነገር ከኔ ጋር ኮንታክት አድርጋችሁ የምትፈልጉት ሀገር ላይ ማድረስ እንደምችል ከዚሁ ላሳውቃችሁ ፈልጋለሁ። የተለያዩ ሀገራቶች ላይ የተለያዩ ማቴሪያሎችን ማለትም ደግሞ የትራስ ልብስ፣ የፍራሽ ልብስ እንዲሁም መጋረጃዎችን እስከ ቡታጅራ ወደ ወሎ ስንመጣ ደግሞ ደሴ ዙሪያ ሀይቅ ምናምን ላይ እያደረስኩ እገኛለሁ። በቃ ያው አሁን ወደ ፕሮግራሙ ገባለሁ። ሁላችሁም ላይክ ላይክ ማድረጋችሁን እንዳትረሱ። ያው ይህንን ቪዲዮ ሊጠቅማችሁ ስለሚችል እስከ መጨረሻው መከታተላችሁን እንዳትረሱ እላለሁ። ስታንድ እሺ፣ ቲቪ ስታንድ እነዚህ በሜትር 50 ናቸው። ሜትር 50 በእነዚህ በሁለቱም ተንሸራታች የሚባሉ አዲስ ሞዴሎች ናቸው። እነዚህ እስከ 11 ሺህ ብር እየተሸጡ ያሉት ሁኔታ ነው ያለው አሁን ላይ። ያው ደንበኞች ሲሆኑ ብዙ ጊዜ ሲገዙ ዲስካውንት ይኖረዋል። ቲቪ ስታንድ አሁን መሸጥ ያዝነው 11 ሺህ ብር ነው። ሜትር 50 ነው። ሜትር 20 የሚባል አለ። በእርግጥ እሱ አሁን እጃችን ላይ የለም። ሜትር 20 ይቀንሳል፣ ግን እነዚህ ሜትር 50 ናቸው። በሁለት ተሳቢ የሚባሉ ናቸው። ባለ ሁለት ተሳቢ 11 ሺህ ብር። 11 ሺህ ብር። እሺ፣ ሌላ ከዚህ የሚቀንስ የለም? ከዚህ የሚቀንስ የለም አሁን እኛ ጋር። ኦኬ። ሰሞኑን ይገባል። ያው ሰሞኑን ስናስገባ እናሳውቃችሁ ይሆናል። ኦኬ። ስለዚህ ለጊዜው ያለው በሜትር 50 ብቻ ነው። ያም ደግሞ ዋጋቸው ተመሳሳይ ነው፣ አንድ አይነት ነው። እሺ፣ ቀጥሎ ደግሞ ወደ ቲቪ እንገባለን። 55 ኢንች የሚባል አለ፣ 50 ኢንች የሚባል አለ፣ ከ43 አለ፣ ከ43 በታች 32 አለ፣ 24 አለ። በሁሉም ዋጋ ስነግርህ 55 ኢንቹ ብንጀምር 55 ኢንቹ 40 ሺህ ብር ነው አሁን እየተሸጠ ያለው 55 ኢንቹ ማለት ነው። ኦኬ፣ ይሄ ነው በጣም ትልቅ ነው፣ በጣም ግዙፍ ነው። 55 ኢንች ነው። ሰሞኑን ከውጭ ትዕዛዝ እየመጣ እየሸጥ ነው ያለ ነው። 40 ሺህ ብር ነው። በጣም ደስ ይላል። እሺ፣ በቀጣይነት የምንመለከተው ደግሞ የቲቪን ይሆናል። እንግዲህ የቲቪዎችን ሙሉ ዝርዝራቸውን ታሳውቀናለህ፣ ዋጋቸውንም እንደዚያው። ትልቅ የሚባለው አሁን እኛ ጋር ያለው 55 ኢንች ነው። 55 ኢንች እንደምታየው በጣም ትልቅ ነው፣ አሪፍ ነው። በዛ ላይ ስማርት በሚባሉት ናቸው። 4K ነው። ስማርት ደግሞ ከዋይፋይ ጋር መገናኘት ይችላል። ሞባይላችን ጋር አገናኝተን መጠቀም እንችላለን። አሪፍ ነገር ነው። 40 ሺህ ይሸጣል። ይሄ አሁን በገበያ ላይ እየሸጥን ያለውም እንደዛ ነው። ብዙ ትዕዛዞች አሉ። 55 ኢንች እየተወሰዱ ነው። ሰሞኑን መሸጥ የያዝነው የሰሞኑ ዋጋ 40 ሺህ ብር ነው። ኦኬ፣ 40 ሺህ ብር ነው። ቀጣይ ደግሞ 50 ኢንች እንመለከታለን። 50 ኢንች ካየው ከ55ቱ ብዙም ልዩነት የለውም። እሱም በስማርት ነው። አሁን ያሉን ቲቪዎች ጠቅላላ ስማርት ናቸው። ስማርት ቲቪ ነው ያለን። ይሄ 50 ኢንቹ አሁን 30 ሺህ ብር እየሸጥ ነው ያለ ነው። 30 ሺህ ብር። አዎ፣ ከ55ቱ ጋር የ10 ሺህ ብር ልዩነት አለ። እቃውን ስታየው እዚህ ጋርም ይወጣል ማየት ይችላሉ። 50 ኢንቹን 50 ኢንቹ ይሄ ነው መጠኑ። አዎ፣ ይሄ ነው መጠኑ 50 ኢንቹ። 43 መሄድ እንችላለን። 43 ኢንች ካርቶኑ ላይ ነው ያለው። ያው ይሄ 43 ኢንች ይሄ ነው። እሱም አሁን በስማርት ነው ያለን። እሱ 22 ሺህ ብር አካባቢ ነው። ኦኬ፣ 22 ሺህ ብር። 43 ኢንች 22 ሺህ ብር። አዎ፣ 22 ሺህ ብር ነው። ከሱ የሚቀንስ ደግሞ 32 ኢንች አለ። 32 እንደምታየው ይሄን ያክላል። ይሄንኛው አሁን መሸጥ ያዘው ከነሱ ብዙ ጊዜ ከነ ሙሉ እቃ ነው ሰው የሚጠይቀን። እነሱን ከነ ሙሉ እቃ አሁን መሸጥ ያዝንበት ዋጋ 13500 ብር ነው። 13500 ብር። 24ቱ 9500 ብር ከነ ዲሹ ከነ ምናምን። ትላልቅ ቲቪ ሲሆኑ ብቻውን ነው የነገር ናቸው ያለ ነው። ትናንሾች ቲቪ 32 እና 24 ሙሉ እቃ አክሰሰሪ ብዙ ጊዜ ተዋብሮ ስለሚወስድ እሱን ከአክሰሰሪ ነው የነገር ናቸው። ያው በጥቅሉ የቲቪ የዋጋ ዝርዝሮች ይህን ይመስላሉ። አሁን ደግሞ እስኪ ስለ አንዳንድ ስለ መፍጫው እናወራለን። እዚህ ጋር እንደምታየው ይሄ የቡና መፍጫ ነው። ከብዙ ጊዜ ለስራ ይጠቀሙታል። እነዚህ ጀበና ቡና የሚሸጡ ልጆች ምናምን ብዙ ጊዜ ከኛ ይወስዳሉ። ይሄ በጣም ኦሪጂናል የሚባል ነው።
ዋጋው 3000 ብር አካባቢ ነው ጥራት ያለው ነው አንዴ ገዝተህ ምንም ነገር የማይበላሽ ነገር ከተፈለገ ይሄን ቢጠቀሙ ማክራቸዋለሁኝ እና አሁን ይሄ 3000 ብር ነው ገበያ ላይ እየሸጥኩት ያለው ደሞ ቀነስ የሚያደርግ ለቤት ብዙም እንትን የማይል ብዙም የማይጠቀሙበት ከሆነ ቶሎ እንደዚህኛው እንደሰራ የማይደክም ከሆነ ለቤት የሚያገለግለው ይሄ ነው። እስኪ ይሄ አሁን እስከ 200 ብር ነው ሸጥ ያስኩ። እስከ 200 ብር። ሌላ ቦይለር አለ። ቦይለር ሁለተኛ እና አንደኛ አለው። ቦይለር አሁን ይሄ በ850 የሚሸጥ ነው ኦሪጅናል ይባላል። ኦኬ ቦይለር ያው ውሃ ለማሞቂያ ነው። ለማሞቂያ ነው የሚያገለግለው። ያው እነዚህ ብዙ ጊዜ ውጭ ያሉ ሰዎች ያቆታል እና ብዙም ሰው ይወስዷል እና ደግሞ እነዚህ ይሄ ደግሞ ተማጣኝ ዋጋ ቀነስ የሚያደርጋለ። ኦኬ በዚህ ከሆነ አሁን ይቀንሳል። በዚህ እስከ 600 ብር ይሸጣል። እስከ 600 ብር እሱ። አዎ በጣም ደስ ይላል። እንግዲህ ያው እነዚህ ባጭር ጊዜ ውስጥ ውሃን በጣም በቀላሉ ማሞቅ የሚችሉ መሳሪያዎች ናቸው። እንግዲህ ደስ ይላል። እሺ አሁን ደግሞ ወደ ማቀዝቀዣዎች ስንመጣ እዚህ ጋር አለ። ይሄ የዚህ ፐርፐዝ ነው። የዚህ ፐርፐዝ ሊያያል። አሁን እቺኛው ብዙ ጊዜ ለንፋሳት መጣም እንደ ሙከየፍ አይነት ናት። እቺኛው አሁን ዋጋዋ 600 ብር ናት። ቅዝቃዜ ነው የምታወጣው። እነዚህ ኖርማሊ ንፋስ ነው የሚያወጡት። እቺኛው ደግሞ ንፋሱን ውስጥ አድርጋ ወደ ቅዝቃዜ ቀይራ ንፋስን ለተስመታን ብዙ ጊዜ ለአራት ሴቶች ይወስዱታል። ለህፃን ልጆች ይጠቀሙታል። እቺዋን ምርጥ ነገር ነው። አዲስ የመጣች ነው። በጣም አሪፍ ናት። እቺኛው እስከ 600 ብር ነው። እቺኛው እስከ 500 ብር ይሸጥናት ነው። ሌሎችም የቁሞች አሉ፣ እነሱም አሉ። ተማሳይ ነው ዋጋቸው። እስከ 500 ነው መሸጥ ያሉት። የቁም ሲሆን ያው ወደ 2000 ይጠጋል። እዚህ በጥቅሉ ካወራን እዛ ጋር ስለ ካውያ እንደውም አንዳንድ ነገሮች ካውያዎች አሉ፣ ውሃ ማጣሪያዎች አሉ፣ ስቦች አሉ። አዎ አሁን ይሄ ካውያ ስንት ነው የሚሸጠው? አሁን ይሄ ካውያ ይሄ ታች ይባል ካውያ 1500 ብር ነው። ኦሪጅናሉ ነው። በጣም አሪፍ ነው። ብዙ ጊዜ ለስራም ይሆናል ለቤትም ይሆናል። በጣም አሪፍ ነገር ነው። እነዚህ 500 ብር ድረስ ይሸጣሉ። እዚህ ጋር ደግሞ የሽንኩርት መፍጫ አለ። ስጋ ይፈጫል፣ ሽንኩርት ይፈጫል። በእነዚህ አሁን እስከ 500 ብር ነው በእነዚህ ራሱ። ኦኬ እሱ አሁን በመብራት ነው የሚሰራው ወይ? በመብራት ነው። በእጅ የሚሰራ እኔ ጋር አይመጣም። ሁሉም በመብራት ነው። ኤሌክትሮኒክስ ስለሆነ መብራት የሚሰራ ነው ያለኝ። በእጅ የሚሰራ የለኝም። በጣም እነዚህ መብራት ናቸው። መቆጣጠሪያዎች ቲቪ ሲገዙ፣ ፍሪጅ ሲገዙ መቆጣጠሪያዎች አሉ። ግዴ ፍሪጅ ለሚወስዱ ሰዎች፣ ቴሌቪዥን ለሚወስዱ ሰዎች መቆጣጠሪያ ቢያደርጉ ይመከራል። መቆጣጠሪያው እኛ ጋር አለ። መቆጣጠሪያው ቢያንስ 2000 ብር ነው አሁን እየተሸጠ ያለው። በብዙ ብር አውጥተው ቴሌቪዥን ገዝተው ወይ ፍሪጅ ገዝተው ለመብራት አደጋ እንዳያጋልጥ የሚያደርግ ነው። ይሄንንም አብረን አቀርበናል። እንዲገዙ ጥሪ እናቀርባለን። ያው በተማጣኝ ዋጋ ነው እኛ ጋር ያለው። አጠቃላይ ይሄን ይመስላል። ሌላ ጅፓሶች አሉ። ጅፓስ አሁን ቤት ማድመቂያ ይሆናል። ጅፓሶች አሉ። ቤታቸውን ማድመቅ ከፈለጉ ጅፓስ መጠቀም ይችላሉ። ጅፓስ ባለ ሁለት ስፒከር የሚባል አለ። ትልቁ ባለ ሁለት ስፒከር፣ ባለ ሶስት ስፒከር አለ። ባለ ሁለት ትንሹ፣ ባለ ሁለት ትልቁ የሚባል አለ። እሱም አለ። ሁሉንም አቀርበናል። ባለ 3ቱ ትልቁ አሁን እስከ 4000 ብር ነው። የሚቀንስ ደግሞ እስከ 3500 የሚሸጥም አለ። የእቃው ጥራት ይለያያል። ባለ 2ቱም እንደዚሁ 2500 እና 2000 ብር የሚሸጥ አለ። እነሱም የእቃው ጥራት ይወስነዋል። የድምጻቸው፣ የድምጹ፣ የማማሩ፣ የኮለል ያለ ድምጽ የሚያወጣና የማያወጣውን ያው በሁሉም አቅርበናል። በተማጣኝ ዋጋ እንሰጣቸዋለን። ዳቦ መጋገሪያ አለ። የውሃ ማጣሪያዎች አሉ። አሁን የዳቦ መጋገሪያ አለ። ይሄ የቱርክ ምጣድ ነው። ይሄ በቃ ኢኮሳን ይባላል። የመጀመሪያ ምርት ነው። የቱርክ ምጣድ ነው። እኔም ራሴ ቤት የምጠቀመው እቃ ነው። የታወቀ ነው። ሴቶቹ በጣም ይወዱታል። ባለ 3 ፓትራ ነው። አሁን እየተሸጠ ያለው 6000 ብር ነው ገበያ ላይ። ኦኬ 6000 ብር ነው። በዋጋ በስምምነት አስተያየት እናደርግላችኋለን። ገብቶ ሲመጡ ችግር የለውም። ኦኬ በአንተ አማካኝነት በጣም ጥሩ ነው። ሌላ ውሃ ማጣሪያዎች አሉ። ውሃ ማጣሪያ እንደምታዩት የሊትር ልዩነት አላቸው። አነስ ያለ የሚባል አለ። ይሄ ከፍተኛ 28 ሊትር ማጣራት የሚችል ነው። በቃ 28 ሊትር ማጣሪያ ነው። ይሄ 2500 ብር ነው መሸጥ ያለው አሁን ገበያ ላይ። 24 ሊትር የሚያጣራ አለ። 16 ሊትር የሚያጣራ አለ። 24 ሊትሩ አሁን 2300 ብር ነው። 16 ሊትር የሚያጣራ አለ። እሱ 1700 ብር ነው። ሌላዎችም አሉ። ያልጠቀስንላችሁም ይኖራል። አዎ አሁን ደግሞ ቀጥታ የምንገባው እንግዲህ ብዙ ሰዎች የሚፈልጉት የፍሪጅ ዋጋ ነው። የፍሪጅ ዋጋ የፍሪጅ ዋጋ አሁን እንደምታየው ውሃ ማጣሪያ ያለው ፍሪጅ አለ። ውሃ ማጣሪያ ያለው ፍሪጅ አለ። አዲስ የገባ ነው። እንደምታየው ውሃ መቅጃና ማጣሪያ ያለው የፍሪጅ አለ። እዚህ ጋር የምታየው ይሄ ውሃ መቅጃ አለው። ከውስጥ ውሃ ማጣሪያ አለው። ውሃ ማጣሪያ አለው። እዚህ ጋር ውሃ እንከታለን። በዚህ አማካኝነት ይጣራና
ከዛ ጋር ቀርተ መጠቀም ትችላለህ። ይሄ ውሃ ማጣሪያው ነው። ውሃ እዚ ውሃ ይገበ እዚ ይገባ። አዎ ይጣራል። ከዛ በኋላ ይሄ አጣርቶ በውስጥ አጣርቶ እዚ ጋር ማንኛውም ሰው ቀዝቃዛ ውሃ የተጣራ ቀዝቃዛ ውሃ መጠቀም ይችላል። ምንም ሳይደክም ይሄንኛው ማጣሪያም ሳይገዛ ሙሉ በዚሁ ይሄ ደግሞ አብሮ ያመጡት አዲስ ምርት ነው። ያውን 22000 ብር ነው ዋጋው። 22000 አዎ 22000 ከጎን ያለው ተማ ኖርማል ይሄ ማጣሪያ የሌለው ኖርማል ነው። ይሄ 20000 ብር ይሸጣል አሁን ገበያ ላይ። ከነዚህም ከፍ ያሉ አለን ውጭ ላይ ሆኖ ብን ነው ያልወጣ ሆኖ ነው ሱቁ ስላልበቃ ነው። እስከ 25000 ብር አሉ ፍሪጆች ትላልቅ ከፍ ያለም ማዘዝ ከፈለጉ ደንበኞች ልክ ያለ የሚባለው ስንት ነው የሚሸጣው? ባለ ሁለት ተከፋጁንም በትዛዝ እናመጣ እንችላለን። ይገለሉም ያው አሁን ካለው ከገበያው አንጻር አቀረብ ስላልቻለ ነው። ትዛዝ ካለ ግን በአንድ ቀን ይደርስላችኋል። በጣም ጥሩ። እስኪ አሁን ከፍተኛው እስከ 25000 እስከ 30000 ብለህናል። ዝቅተኛ የሚባለው እስከ ስንት ብር ነው ያለው ፍሪጅ? አሁን ፍሪጅ ዝቅተኛ መግዛት ከፈለጉ እቺኛው አለች አሁን በዚች መጠን በዚችኛው መጠን አለች። እቺኛው መጠን እንደምታየት አነስ ያለች ናት። እቺ እስከ 15000 ብር ትሸጣለች። በጣም ደስ ይላል። እንግዲህ ውድ አድማጮቻችን ያው የሱቁን ሁኔታ ሙሉ በሙሉ አሳይተናችኋል። ስልክ ቁጥራችን ይቀመጥላችኋል። በዛ በስልክ ቁጥር አማካኝነት እየገባችሁ የፈለጋችሁትን ትዕዛዝ ማዘዝ ትችላላችሁ። የፈለጋችሁት ሀገር ላይ ደግሞ ላደርስላችሁ እችላለሁ። ፕሮግራም ማንኛውም ኤሌክትሮኒክስ እዚህም የሌለውን እነሱ የሚያውቁት ሆኖ እኛም የኛ ያላቀረብ ነው ወይም ያላሳየናቸው ካለ በትዕዛዝ አዲስ አበባ አንድ ቀን እናቀርብላችኋለን። ይዘዙን። በጣም ጥሩ። እንግዲህ ያው ለዛሬ የነበረን ቆይታ እዚህ ላይ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።